ጤና ይስጥልኝ። ከግሬትዮብ ሺ ወንዙ መላኩ ነኝ። የተለያዩ የቴሌኮም አገልግሎቶች ላይ የኔትወርክ ችግር እንዳጋጠማቸው ደንበኞች ተናገሩ። ኢትዮ ቴሌኮም ቅዳሜ አዲሱን የፎርጂ ኔትወርክ አገልግሎት ይፋ እንዳደረገ አይዘነጋም። ይሁን እንጂ በዛው ለበርካታ አገልግሎቶቹ ላይ መቆራረጥና ብልሽት መድረሱ ተነግሯል። ይህ እንግዲህ ስለብቸኛው የቴሌኮም አገልግሎት ሰጪ ስለ ኢትዮ ቴሌኮም ከተሰሙ ሰሞነኛ ዜናዎች ዋነኛው ነው። የድሬትዩብ ዘጋቢ ኤልያስ መሰረ በሳምንቱ መጨረሻ ተዘዋውሮ ያነጋገራቸው አንዳንድ ደንበኞች እንደገለጹት ከሆነ የቱጂም ሆነ የስሪጂ አገልግሎቶች ችግር እንዳጋጠማቸው አረጋግጠውለታል። ቀዳሜ ለት የፎርጂ ኔትወርክ አገልግሎት ሲመረቅ በመከተል ጠቅላይ ሚኒስትር ማረግ የመገናኛና የኢንፎርሜሽን ኮሙኒኬሽን ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል እንደተናገሩት ከሆነ አዲሱ ቴክኖሎጂ የቀድሞቹ ኔትወርክ አገልግሎት ችግሮች የሚፈታ ብቻ ሳይሆን በሂደት ሙሉ ለሙሉ የሚተካ መሆኑን ነበር የገለጹት። ይሁን እንጂ ሚኒስትሩ ይህን ባልዑለት የቴሌኮሙ የተለያዩ አይነት አገልግሎቶች ላይ ነባር የኔትወርክ አገልግሎት ችግር መፈጠራቸው አልቀረም። ባልደረባችን ኤልያስ እንደዘገበው ከሆነ በቪዲዮ አገልግሎት ላይም ችግር መድረሱን ደንበኞች አረጋግጠውለታል።